منم منكوان بادمي بملتاوم لارسو كامس همت بلاي قدنياو نو يو كتاد ماسون ياسا فالت لزاري ياسن ازوف سو اندهوني ردو نو بادتك علي منقدن ياسا يو اندهوني قلزال بادمي ميبلتاي سوا تامت نو نازاري منقل لاي ستا سن مكر كويت مصحف تو مذكر گا سوا تامت چمر بتنا هو لتاچن سماني امتي هونا نالي سلزي هاون سوا تامت چمرو لي بعملاك بسو تك لزاري وكان بمبكاتي እንኳን ደስ ያለ ቤተመጻሕፍት ወመዘክር እኔም እንኳን ደስ ያለኝ እንግዲህ እዚህ ቤተመጻሕፍት ወመዘክር ማንበብ የጀመርኩት ከ1962 ዓመተ ምህረት ገና ወደ አዲስ አበባ ከመጣሁበት ጊዜ አንስቶ ነው የህይወቴን አቅጣጫና መሰረት የጣለ እንደዚሁም ደግሞ ህይወቴ የተረጋጋ የሰነ ጽሁፍ ሰው እንደሆነም የረዳኝ በመምህርነት ዘመኔም መልካም መምህር እንደሆን ብርሃን የሰጠኝ ቤተመጻሕፍት ወመዘክር ነው ስለዚህ ትዝታዎቹ ተጠቅሰው አያልቁም ከተመሰረተ 80 ዓመታትን ያስቆጠረው ኢትዮጵያ ቤተመዛግብትና ቤተመጻሕፍት አገልግሎት ባለ 17 ወለል አዲስ ያስገነባውን ዘመናዊ ህንጻ አስመርቋል የኢትዮጵያ ቤተመዛግብትና ቤተመጻሕፍት አገልግሎት በቴክኖሎጂ በማዘመን ለህብረተሰቡ ተደራሽ ለማድረግና ቅርሶችን በተጠበቁ መልኩ ለትውልድ ለማስተላለፍ መጠበቂያና ማደራጃ ህንጻ መገንባቱ ትልቅ ስራ መሆኑን የባህልና ስፖርት ሚኒስትር ቀጀላ መርዳሳ ገልጸዋል። ተቋሙን በቴክኖሎጂ ለማዘመንና መረጃዎቹን በሳይንሳዊ ዘዴ ለመጠበቅና በቀላሉ ለህብረተሰቡ ተደራሽ ለማድረግና ወደ ከፍተኛ ደረጃ በማሸጋገር በአፍሪካ አሉ ከመባሉት ቀዳሚ ቤተመዛግብትና ቤተመጻሕፍት አንዱ እንዲሆን የማስቻል ልዩ የመዛግብትና የጽሑፍ ቅርሶች መጠበቂያና ማደራጃ እንዲሁም ቤተመጻሕፍት ህንጻ አስገንብተን በመጨረስ ለአገልግሎት ለማዋል ተዘጋጅተናል። ይህ ቤተመዛግብትና ቤተመጻሕፍት ለ80 ዓመታት ብዙ የተቀበለ ብዙ የሰጠነው ያሉት የተቋሙ ዳይሬክተር ይኩኑ አምላክ መስገቡ ብዙ ሰዎች ብላቴና ሆነው ገብተው ሊቃን ሆነው የወጡ በመሆኑ ዛሬም አዲስ ባስገነባው ህንጻ ትውልዱ ተጠቃሚ ሆናልን ብለዋል። የኢትዮጵያ ቤተመዛግብትና ቤተመጻሕፍት ብዙ ወዳጆች ያሉት የ80 ዓመት ተቋም የ80 ዓመት የእድሜ ባለጸጋ ተቋም ነው። ዛሬ 80ኛ ዓመቱን ስናከብር ልዩ የሚሆንበት ይህ ህንጻ ብቻ አይደለም። አውዱን ዙሪያ ገባውን سنመለከት ወደ ሰሜን ስትመለከቱ ትልቁ ያድዋ ሙዚየም አለ ደሞ ወደ ሰሜን ምስራቅ سنመለከት በጣም አስደናቂው የአብሮት ቤተመጻሕፍት አለና እነዚህ ጋር ካብለካብ ላይ ላይ የሚታይ ትልቅ ተቋም ነው ተቋሙ ካበለጸጋቸው መካከል ዲጂታል ላይብራሪ አንዱ ነው ይህ በተቋሙ የሚገኙ መጻፎች ሰዎች በሚጠቀሙበት ስልክና ላፕቶፕ በቀላሉ ማንበብ የሚችሉበት መንገድ እንደሆነም ተገልጿል ባርድ ኮፒ ሲቀመጥ አንድ ነገር እንደሚታወቀው ዲቶሮሬት ያረጋል ያረጃል አቧራ አለ ሰው ሲነካከው እድሜው አጭር ነው የሚሆነው ነገር ግን ዲጂታይዝ ያደረግን ኮምፒውተር ላይ ካስቀመጥ ነው ምንም ቢሆን ከለሩም ፊዚካሊም ሁሉ ነገር ሳይቀየር ለረጅም ጊዜ ያገለግላል ሁለተኛ ደግሞ ዲጂታል ላይብራሪ ምንድነው ፋንክሽኑ ተጠቃሚዎች እዚህ ግቢ ውስጥም ሆነው ከግቢ ውጪ የትኛውንም ዶክመንት አክሰስ ማድረግ ይችላሉ ማለት ነው ከሃርድ ኮፒ ወደ ሶፍት ኮፒ ተቀይሯል ለብዙ ሰዎች ተቀርጸው እንዲወጡ ምክንያት እንደሆነ የሚነገርለት ይህ ቤተመዛግብትና ቤተመጻሕፍት ትውልዱ ካወቀበት ብዙ ያተርፈበታልም ተብሏል ድሮኮች ነበርች ቤተመጻሕፍቱ አሁን ይሄ 13 14 ፎቅ የዚህን 14 ይሆናል ማለት ነው ስለዚህ በጣም ግዙፍ ነው እንግዲህ ኢትዮጵያ ወጣት በተለይ እናንተ ከተጠቀማችሁበት ትልቅ ዕውቀት አገኙበታላችሁ አሁን ይሄ ዲጂታል በሞባይልና በዩቲዩብ ላይ የተሰካሚውል ህዝብ ብዙ ዕውቀት ያገኛል ብያል ገምተው ስለዚህ ዕውቀት ለማግኘት እዚህ መጥቶ ቀንም ሌሊትም መገብየትም ይቻልበት እድል አለ ስለዚህ ይሄ ትልቅ ለኢትዮጵያ ህዝብ ትልቅ ስጦታ ነው በተለይ ለወጣቱ ማመብ አለበት 80 ዓመታት አሳልፎ ከዚህ ከስተ መስራቆ በኩል የሚገኘውን ቀደም ብሎ የተገነባውን ህንጻ ተሰርቶ ሳይ እድገት ነውና በጣም ደስ ብሎኛል